The Tom Show, brought to you by Wage freshly roasted Ethiopian coffee. ሰላም ጤና ይስጥልን ክቡራትና ክቡራን የቶምሾ ፕሮግራም ተከታታዮች እንደምታውቁ ሁሉ ሁልጊዜም ከቶምሾ ጋር የተለያዩ እንግዶችን ይዤላችሁ ቀርባለሁ። በዛሬው ቀን አዲስ እንግዳዬ ሞዴል ወይም ዲዛይነር ሊሊ አሰፋ ናት። ሊሊ አሰፋ በለንደን የምትኖር ወጣት ናት። እንግዲህ ከሊሊ አሰፋ ጋር ያለኝ ቆይታ አብራችሁ ተከታተሉ። በቆይታችን እንደምትደሰቱ ተስፋ ነኝ። ሊሊ እጅግ በጣም አመሰግናለሁ። እንግዲህ ጊዜሽን ወስደሽ ይሄንን ቃለ መጠይቅ ከኔ ጋር ታደርጊ ስለፈቀድሽኝ በጣም አመሰግናለሁ። እኔም አመሰግናለሁ። እንደምታውቀው ሞዴል ሲባል የተለያየ ነገሮች ናቸው። ሞዴል አንድ ሴት ልጅ አቋሟ ስላማረ ወይንም መልኳ ስላማረ ብቻ አይደለም ሞዴል ልትባል የምትችለው። ላንቺ እንዴት ነው ዲስክራይብ የምታደርጊ ሞዴል ማለት ምን ማለት ነው? እንግዲህ ሞዴል ማለት አንድ ነገር ማሳያ ማለት ነው። ሁሉም ነገር ሞዴል እንዳለው ማለት ነው። የመኪና ሞዴል፣ የቤት ሞዴል፣ የምን ሞዴል እንዳለው ግን ሰዎችን ለየት የሚያደርገን ምንድነው? ማሰብ ስለምንችል እኛ የምናደርገውን ነገር የኛ ሞዴል የውስጣችንን ሞዴል ሌሎች ሰዎችም ስለሚከተሉት ያው እንግዲህ ሞዴል ማለት ጥሩ ስነ ምግባር ያለው ሰውና ሌላው ደግሞ ወጣቱ የሚያንገሩ እንዲከተለው ሞዴል መሆን ለህብረተሰቡ ሞዴል መሆን አለበት። እንግዲህ ያው በሞዴልነት ብዙ ነገርን ማሳየት ይቻላል። ሰው ልጅ ሞዴል ነው ማለት እንግዲህ የአንድ ነገር ተምሳሌት ማለት ነው። ነጸብራቅ ነገር ላንቺን ብዙ የሚከተሉ ሰዎች አሉ። የሚከተሉ ሰዎች በካራክተርሽን ያለሽን መስልና የተለያዩ ነገሮችን ነው ይዘው የሚያርጉትና ያ ለነዛ ሰዎች ሞዴል መሆን ነው። እንግዲህ ተካመሰግናለሁ። እስቲ በሞዴልነት ወይም በፋሽን ዲዛይነርነት ብዙ የሰራሻቸው ስራዎች እንዳሉ ነው እንግዲህ ማቀው። በዚህ ማገር እንግዲህ እኔ ከመጣው ጊዜ ጀምሮ ሊሊ ፋሽን በጣም ነው ማቅሽ። በጣም ጠንካራ ሴት፣ በጣም ጎበዝ ነሽ። በዚህ አጋጣሚ ልነግርሽ የምወደው እንግዲህ እስቲ ይሄንን ስራሽን ከዚህ ሀገር ኑሮ ጋር እንዴት አድርገሽ ያጣመርሽ ይሄን ያክል ዘመን መያዝሽ እንዴት ነው የምትገልጪው? እንግዲህ ያው የፋሽን ስራ ቀላል ስራ አይደለም ስለሆነት ማለት ነው። ስፔሻሊ ላይክ የሀገር ልብስ የሀገር ቤትን ፋብሪክ ላይ መስራት ከፈለገ ማለት ነው እንደኔ ምክንያቱም አዘ ፋሽን ዲዛይነር አንድ ነገር ፋብሪኩን የምትገዛውን የምትጠቀምበትን ነገር እየሄድክ እያየክ እየነካክ ማየት አለብህ። እኔ ደግሞ ካለውበት ኢትዮጵያ ውስጥ በቅርብ ስለማላገኘው ትንሽ ለኔ ከባድ ነው። ግን እንደዛም ከበደም ብዬ አልዘኩትም በሚችለው መጠን የሀገሬን ማቴሪያል እየተጠቀምኩኝ በሌሎችም እያደረኩኝ በሚችለው መንገድ ያው የተሳተፍኩኝ ነው። ከዚህ ስራሻ እንኳን ከኢትዮጵያ ልብሶችን የሚያመጡልሻሉ ኦርደር የምታደርጊው አንቺ ነሽ ወይስ እንዴት ነው? የተለያየ ነገሮችን ነው የምትሰሪው? አንድ አይነት የባህል ልብስ አይደለም፣ የተለያዩ የባህል ልብሶችን ነው። እንግዲህ ዛሬ ሳምንት በጣም ቆንጆ የሆነ የፋሽን ሾው ስራ ለመስከረም ኮሜዲያን መስከረምና ኮሜዲያን ትግስትን ጋብዘሽ በጣም ጥሩ ስራ ሰርተሻል። እንግዲህ እስቲ የዛ ጊዜ ያዩዋቸው በጣም የተለያዩ ቆንጆ ልጆች ወጣቶች የኢትዮጵያን ባህላዊ ልብሶች ለብሰው አይቻሉ። ኢትዮጵያኖችም ነበሩ፣ የተለያዩ አገር ዜጋ የሆኑ አፍሪካ የሆኑ ሴቶችም ነበሩ። የለበሱት የኢትዮጵያ ልብስ ነው። I am so proud of you። በጣም ደስ ነው ያለኝ በዚህ አጋጣሚ because ቆንጆ ነገር ነው እየሰራሽ ያለሽው። ግን ይሄንን ነገሮች ሁሉ ለመስራት እንግዲህ ሳጣራ የጻፍሽ ማን ነው የሰፋሽው አንቺ እንደሆንሽ ሁሉ ነገር ያደረግሽው አንቺ እንደሆንሽ ነው የሰማሁት። በምን አይነት ጊዜ ይሄን ሁሉ ነገር ልታደርጊ ይቻልሽ? እና ፋብሪኮቹንስ ማን ነው ያመጣልሽ? እንግዲህ ልክ ነህ። አሁን በአሁኑ ኮሌክሽኔ ከዚህ በፊት የምሰራቸው ስራ የኔም ስራ ጨምሮ ሌሎች ዲዛይነሮችንም ፕሮሞት በማድረግ ብዙ ስራዎችን ሰርቻለሁ። በጣም ብዙ ስቴጆችን ሰርቻለሁ።
ነገር ግን ከባለፈው በሰፕቴምበር 30 የሰራኋቸው ልብሶች በአጠቃላይ የኔ ነበሩ እኔ ነኝ እስከ ያደረኳቸው እኔ ነኝ የቆረጥኳቸው የሰፋኋቸው የራሴ ስራዎች ናቸው በአጠቃላይ ወደ ከ40 እስከ 50 ኮሌክሽኖች ነበሩ ማለት ነው ያው ጨርቁን ፋብሪኩን በዛ ጥለቶቹን ምናምን ከኢትዮጵያ ነው ያስመጣሁት ነገር ግን ሌላ የዲናገርም ፋብሪክ ተጠቅም ያለሁኝ ይሄንን ያደረኩበት ምክንያት ምንድነው አንደኛ ሌላው ማርኬቲንጉን ለማስፋፋት ሌላው ዜጋም ተጠቃሚ እንዲሆንና ወደ ማርኬቱ እንዲገባ ነው ተች ነው ያደረግሽው ሁለተኛ ደግሞ ካልቸሩንም ለማስተዋወቅ አንድ ነገር የሆነ ነገር ለየት ያለ ነገር ጣል ስታርቅበት ይሄ ነገር ከየት መጣ ወዴት መጣ ብሎ አጠያቂ ሆነና ሰው ሞር ወደዛ ለማወቅ እንትን ይላል ምክንያቱም ፋሽን ጊዜው መጠበቅ አለበት ወቅቱ መጠበቅ አለበት ፋሽን ሁሉ ጊዜ ይቀያየራል እና በመችለው መጠን ሁለቱንም ሳለቅ ማርኬቱንም ሳለቅ ካልቸሩንም እንትን በማዋቀር የተቻለኝን ጥረት አድርጌያለሁ እንዳልኩክ ማለት ነው ሁሉን ነገር በራስክ መስራት በጣም ከባድ ነው ቴለሮች ላይክ ሰፊዎች ያስፈልጋሉ አሁን ለምሳሌ ብዙ ዲዛይነሮች በጣም ብዙ ዲዛይነሮች ቴለሮች አላቸው የራሳቸውን እስከች ያደርጋሉ ሳምፕላቸውን ይሰራሉ ከዛ ቴለር ነው የሚሰራላቸው እኔ ግን አንደኛ አገሩ ላይ እዚህ ሀገር ላይ ቴለር በጣም ውድ ነው እኔ ራሴ እንደ ቴለርም ተቀጥሬ የምሰራ ሰው ነኝ አንድ ጊዜ ቴለር በጣም ውድ ነው ሁለተኛ ደግሞ እኔ በመፈልገው አሁን እንደዚህ በመፈልገው መንገድ አሁን ባሳየሁት መንገድ ለመስራትም ከባድ ነው ብዙ ኮስት ያደርጋል ስለዚህ በመችለው ጊዜን ወስጄ በመችለው በራሴ ቪዥን ያደረኳቸው ነገሮች ሰርቼ ለማቅረብና ኮሚኒቲውን ለመሰብሰብ ሞክሬያለሁ በጣም ደስ የሚል ነው በዚህ አጋጣሚ የሳያይጅ መጠየቅ ፈልገው በማህበረሰባችን ላይ እንግዲህ በኢንግላንድ ውስጥ በሀበሻ ሶሳይቲ ትውልደ ኢትዮጵያ ሆኖ ብዙ ሰዎች እንኖራለን እንዴት ነው በስራሽ ላይ ተቀባይነቱ ምን ያህል ነው because በፋሽን እና ሞዴሊንግ እንደዚህ አይነት ነገር ምናልባት እንደ ካልቸር ስለምናየውኛ ከካልቸራችን ትንሽ ወጣ ያለ ነገር ነው እና በእኛ ሶሳይቲ ውስጥ ተቀባይነቱ ምን ያህል ነው ስትራግል ያደረግሽ ያለሽ ጠንካራ ነሽ በዚህ ጎኑ እና ምን ያህል ነገሮች ነው ያሳለፍሽ ያለሽ በጣም ከባድ ነው ብዙ ሰው ቀስ ያለ ነው የሚቀበለው ገባክ አሁን ይሄን ነገር ተቀባይነቱን እንትን ለማለት ሰዎችን የግዴታ ወደ ስራክ ማምጣት አለበት ገባክ በመናገር ምናምን ሳይሆን በማሳየትና በስራክ እንዲያምኑ ማድረግ አለበት እና አሁን ባሁኑ ሾው ያደረኩት ብዙ ሰዎችን በግለሰብ ደረጃ ራሱ በመጋበዝ እንዲመጡ አድርጌያለሁ ምክንያቱም በዛይ ደግሞ መስኪና ቲጅም ስለነበሩ በጣም ብዙ አድናቂ ስላላቸው እነሱም መጣውና በዛ አጋጣሚ ደግሞ የኔን ስራ ሲያዩ ዋው ብለው የተደሰቱ ሰዎችም ብዙ አሉ እና ገባክ እንደዚህ ያልክ ነው ወደ ህብረተሰቡ መግባት የምትችለው ምክንያቱም በእኛ ፋሽን በራሱ እንደ ላይክ ከገርቱም ይያለው መደጋገም አይሆንብኝና እንደ ቅንጦት ምናምን የሚታይበት መንገድም አለ እና አሁን ግን አይ ቲንክ ፋሽኑም ያደገ ነው ሀገር ቤትም ያለው ፋሽን ሀገራችንም ያለው ፋሽን በጣም ያደገ ነው አርቲስቱም በጣም ፋሽን ያስተዋወቀ ነው ያለው ምናምንና በጣም ደስ ይላል ቢሆንልኝ እና ወደፊት አላማ አለኝ ከሀገሬ ገብቼ እነዚህ አይነት ነገሮችን ለመስራት ማለት ነው ምክንያቱም እኔ ባለኝ ፖቴንሻል ሀገሬ ላይ ተቀምጬ ብሰራ በጣም ብዙ ነገር መስራት እንደምችል አምናለሁና ራሴን ለዛ ያዘጋጀው ነው እንግዲህ እንደዚያቤር ፍቃድ በጣም ጥሩ ይሄን ነገር እንግዲህ አየዘሽ ወደዛው ያው የተያያዙ ነገሮች ስለሆኑ በምንድን ነው ራስሽን ፕሮሞት የምታደርጊው አሁን እንግዲህ ያንቺን ስራዬን ስራ ሰሰሪ እውነትም የተዋጣለ ስራ የሚሰራሽው ባይዘው እውነትም እንዳልሽው ትግስትንም መስከረምንም በጣም ሰዎች እንደሚወዳቸው ያየሁት ፕሮፍ ያደረኩበት ስራ ነው የባለፈው የሰራሽው ስራ የተለያዩ የውጭ ሀገር ዜጎች ሙሉ ነበሩበት ግን እዛ ላይ ግን የነበሩት ሞዴሎች ወይም አብረውሽ ያን ሁሉ የሰሩት በጣም ብዙ ሞዴሎች ነበሩ እና ምንድነው ተከፍያቸዋለሽ ወይስ እንዴት ነው ብታገኛቸው ይቻልሽው እነዛን ሁሉ
ይሄ አሁን ያሁን ሰው ሲመጣ ከተለያየ ቦታ በጣም ብዙ መስዋዕትነትና ብዙ አፈርትን ከፍዬ ነው የመጡት ምንድነው ይሄ ስቴጅ ነው የከፈትንላቸው ምክንያቱም እንደምታውቁ ብዙ ነገር የለም ብዙ ታለንት ያላቸው ልጆች አሉ በሜካፕ መስራት የሚችሉ ልጆች አሉ ጸጉር መስራት በሞዴሊንግ መሳተፍ የሚፈልጉ ልጆች አሉና ይሄን ደስ ያላቸው ነው ራሳቸውን ሊያስተዋውቁ የሰሩ ልጆች አሉ ሌላው ደግሞ ሌሎችም ዜጎች አሁን የዛን ቀን አፍሪካ ፋሽን ዊኮች ነበሩ የዛን ከበር ሊያደርጉ ይመጡ እና ደግሞ በመሃል ሌሎች የተላኩ ልጆች ነበሩ እንትኖች ነበሩ ከኤጀንሲ የመጡ ሰዎች ነበሩ የኛ ልጆች ሊያዩ ማለት ነው እና በጣም ፎቶግራፈሮችም ነበሩ ያው መጋዚን ላይ ይወጣል ሜል ፕሮሚስስ አለ እሱንም ያደርጉልናል እና ምንድነው ያው ለምሳሌ ያህል ባለፈው ከሰራሁት ሰው ልጅ ሾው ላይ 3 ኢትዮጵያኖች like ሁለት ሚክስሬስ እና አንድ አበሻ ልጅ ሞዴል ኤጀንሲ አፕሮች አድርጓቸው ያነጋገሩኝ ያለሁት ምክንያቱም በኔ ስለመጡ እነሱ ዛም ራሳቸውንም አንተና አላደረጉምና ችግር የለም አሳይን ያደርጋሉ ብዬ በትንሻውን ቢዚ ስለሆንኩ የወደዛ ፎከስ አላደረኩም ግን ይሰራሉ ገባ ኦፖርቹኒቲውን እድሉን መክፈት ነው ይሄ ምንድነው በጣም ጥረት የሚያስፈልገው ስራ ነው እንጀራ ትሪ ላይ ቀርቦ መብላት ማለት አይደለም የሞዴሊንግ እንትን በጣም ፋይዳ ያስፈልገዋል እና ያው ፍላጎቱ ከሆነና ውስጥ ካለ successful ማትሆንበት ምንም አይነት ምክንያት የለም ሁሉም ቢሆን ማለት ነውና መሆን ሻይታን እርግጠኛ ነኝ በዚህ 100% በጣም ለምንድነው ብዙዎቹን ጊዜ በፕሮሞሽን ነገሮችና አንዳንድ ነገሮች በመታረቂባቸው ነገሮች ላይ አብረውሽ አግዘውሽ የሚያደርጉ ሌሎች ፕሮሞተሮች አሉ ወይ ለነሱስ ምን አይነት ነው ጥሪ ምን አይነት ነገር ነው እንዴት ነው ጥሪ የሚታቀርብላቸው በዚህ አጋጣሚ እንግዲህ ትንሽ ለወጣብዬ ነበር ከእንትኑ አሉ ጥቁሮችም ነጮችም አበሾችም አሉ ላይክ በዚህ ዙሪያ ያሉ ሰዎች አብረው የሚሰራ ኮኔክሽን ነው ይሄ ኮኔክሽን ስራ ነው obviously ዛሬ ሌሎችን ሰፖርት ሳደርግ እነሱ ሰፖርት የሚያደርጉ እንደዚህ አይነት ነገሮችን ኮኔክሽኑንና ኦፖርቹኒቲውን መክፈት ነው ከዛ በኋላ ምን ይዞልክ እንደሚመጣ አታውቀውም የሆነ ነገር ይዞልክ ይመጣል ህይወትህን የሚቀይርም ነገር ሊሆን ይችላል እንደገና ደግሞ እሱም ሁሉ ቀርቶ እኛ ምንሰራው ውስጣችን ስፔሻሊም ከኔም ጋር ያሉ ልጆች የሰሩትም እኔም የምሰራው ውስጥ ያለ ነገር ስለሆነ ስለሚያስደስተኝና ደስታን ስለሚሰጠኝ እና አንድ እርምጃ ደግሞ ወደፊት ያራምደኛል ኮሚኒቲያችንን ጌት ቱጌዘር አይነት ነገር እርስ በራስ የመተዋወቂያ ይሆናል ብለን ስለምናስብ ነው እና ስለሚሆንም ነው ለዛ ነው እንግዲህ እስቲ ወደፊት ታረጋግድሽ ምንድነው ማድረግ የምትፈልጊ ወደፊት በዚህ ሙያ ረገድ well እንግዲህ እንዳልኩት ማለት እኔ ይሄ ነገር ውስጤ ነው ደሜ ውስጥ ነው ማለት አልችልም ውስጤ ነው እና ብዙ ነገር እቅዶች አሉኝ አሁን ወደ የሚቀጥሉት አመቶች ላይ ሞር ላይክ ወደ ለንደን ፋሽን ዊክ ኢንዲፔንደንት ዲዛይነር ዳይ ኒውዮርክ ፋሽን ዊክ ምናምኖች ላይ ያው እንግዲህ ፎከስ አድርጌ አፕላይ አድርጌ obviously ካደረክና ከጣልክ ከሰራ ትገባለህ ግን ይሄንን ለማድረግ ኮኔክሽንን ወደ ኢትዮጵያ መዘርጋት አለብኝ ምክንያቱም እኔ መስራት የምፈልገው በሐበሻ ልብስ ነው መግባት የምፈልገውና ኢትዮጵያ ዲሰምበር ላይ ሄዳለሁ የሚል አላማ አለኝ አንዳንድ ነገሮችን የራሴን ነገሮች ለዘረጋጋ ማለት ነው ከቴለሮች ጋር ከሸማኔዎች ጋር ምናምን ያለኝን ኮኔክሽን ላስፋፋ እንደዛ አድርጌ ትልልቅ ስቴጆች ላይ ለመውሰድ ነው አሁን የሰራነው ስራ አፍሪካ ፋሽን ዊክ መጋዚን ላይ ይወጣል እዛ ላይ ወጣ ማለት ደግሞ ትልልቅ ሴሌብሪቲዎች ጋር የመድረስ እንትን አለው ሶ never know ምን ወዶ እንደሚመጣ ምክንያቱም የኛ ያገራችን ልብስ በጣም ውብ ነው ለስፔሻል ኦኬዥን ስፔሻሊ በጣም የሚሆን ነው ሶ በጣም ደስ የሚል ነገር ነው ያነሳሽው እንዲያውም እኔ ጠይቀሽ ያሰብኩት ነገር ነበር አሁን ሁለት የተለያየ ነገር ነው ጠይቀሽ አንደኛው አያይዘሽ እንድትመልሽልኝ ነው አንደኛው የምትሰሪው የፋሽን ሾው ስራ ከኮሜዲያኖች ጋር ብዙ ጊዜ ያልተለመደ ነገር ነው ደፍረሽ ማድረግሽ ራሱ የሚደነቅ ሐሳብ ነው ሁለተኛ ነገር ደግሞ ብዙ ጊዜ የምናውቀው ኮሜዲያኖችን የሚጋብዟቸው ምናልባት ዘፈን ኖሮ ምናምን ነው አንቺ ግን ኮሜዲያኖችን ከፋሽን ጋር ነው ያንቺ ፋሽን ሾው ጋር አብረሽ ጋበሻቸው አንደኛው ጥያቄ ይሄ ነው በዛ ያይዘሽ የምትመልሽልኝ
እንደው ልፋትሽን የሰራሽውን ስራ ወይንም ይሄ ጥግ እንዲደርስልሽ የምትፈልጊው የሆነ ነገር አላማ እንዳለሽ ይገባኛል ግን የሰራሽውን ልብስ ማለት ነው አንቺ ራስሽ የተጠበብሽበትን ማን ቢለብስልሽ ወይም ሞዴል ወይም ፌመስ ሰው ማን ቢያደርግልሽ ደስ ይልሻል well ለኔ to be honest ማለት ነው ሁሉም ሰው ለኔ ሞዴል ነው የኔን ስራ አምኖበት ወዶበት የተቀበለ ሰው ቢያደርግልኝ ለኔ ምንም እንትን የለኝም ግን አንዳንዴ ምንድነው እንዲህ አይነት እንትን የለኝም ከኔ ቢያደርግልኝ የሚል የለኝም እንደዛ አይነት ኦፖርቹኒቲዎችም ነበሩኝ ስለዚህ ከሴሌብሪቲዎች ጋር ምናምን ፑሽ አድርጌ ልብሴን እንዲያደርጉልኝ ማለት ግን አልገባም ውስጤ ምክንያቱም እኔ ማምነው ምንድነው ሰው ሁሉ ሞዴል ነው አንተ ሞዴል ነህ ከኔ ሞዴል ሁላችን ምክንያቱም ልብስ እንለብሳለን ራቁታችንን አንሄድም ማለት ነው ግን እዛ ጋር ሞዴል አድርገህ ፋሽን ሾው አድርገህ የምታሳይበት ምክንያት ምንድነው ኦኬ አዲስ ነገር ፈጥሬያለሁኝና ይሄ ነገር አዲስ ነገር ነው እዩልኝ የኔ እንግዲህ ስለሆነ እንግዲህ አሁን ከዚህ በዚህ ለማብራራት ያህል ስራሽ የምትሰሪው ስራ የሆነ አላማ ሊኖር ይችላል ኢትዮጵያን የባህል ልብስ የተወሰነ ደረጃውን ከፍ አድርጌ እዚህ ቦታ ላይ ሆኖ ኢትዮጵያውያኖች እንደዚህ አይነት አለባበስ እንደዚህ አይነት ነገር አለን ብዬ ለማሳየት ነው ምሰራው ያን ነገር ምሰራው በዛለሽ ነው ስለዚህ ያን ነገር እንደው እድሉ ቢያጋጥምሽ ምን አይነት ቦታ ላይ ደርሶ ማየት ትፈልጊያለሽ እንግዲህ አሁን ምን አለ መሰለክ እኔ የምሰራው ማንኛውንም ትንንት ዲዛይነሮችም ምንም ቢነሳሱ ደስ ይለኛል እኔ በመሰራው ስራ የኔ የምሰራው ትንሽ ቅስቀሳ ነው ቢሆንስ ይሄን ስራ እንደምታውቀው ዛሬ አይደለም ትላንትና አይደለም የጀመርኩት አሁን አገር ቤት ያለው ራሱ ፋሽን አሁን እንደዚህ እየተጣጣፈ የመጣው ካለፈው 4 ወይ 5 6 አመት በፊት ነውኛ ከ14 አመት በፊት ጀምሮ ምን ሰራው ስራ ነው ይሄ ኢትዮጵያም የዛሬ ስንታዶ ነው ሜቢ 11 ወይ 12 አመት በፊት ብላክ ሲልቨር ፋሽን የሚል ሾፕ ነበርኝ በዛ ሰዓትም ብዙ ያገዙኝ አሁን በጣም ታዋቂ የሆኑ ልጆችም አሉ ያገዙኝ ልጆች አሉ ገባ ከድሮ የሰራሁት ነገር ነውና በጣም እንለፋለን ይሄንን የሀገርን ነገር ለማስተዋወቅ ምናምንና ይሄ ምንድነው አሁን እየተፋፋኑ ነው which is good በቃ ፋሽን ለህብረተሰቡ ጥቅም እንዳለው በኢኮኖሚም ደረጃ ብዙ ነገር አገርንም ሰውንም ግለሰብንም ሊቀይር እንደሚችል ብዙዎችን እየተረዱ ብዙ ሰዎች እየተረዱት ነው ብዙ ሰው ተጠቃሚ የሆነ ነው ሶ ይሄ ማየት በራሱ ለኔ ደስታ ነው ቢሆንስ ማለት ነውና እቀጥላለሁ ደግሞ አሁንም አላቆምም እዚህ ጋር አላቆምም እንዳልኩ አሁን ኢንዲፔንደንት ዲዛይነር ነኝ እኔ በትምህርት የተደገፈ ነው I have a foundation degree በዲዛይን ማለት ነው ላይ ማለት ነው ዝም ብዬ ፍላጎት ብቻ ሳይሆን በትምህርት የተደገፈ ነው የትኛውን ቦታ አፕላይ ባደርግ ጥሩ ነገር ካሳየኋቸው ተቀባይነት አለኝ ገባ አሁን ለምሳሌ ትልልቅ ቦታ ላይ ሄደክ ለሳተፍ ስትል ኳሊፊኬሽንም አብሮ መሄድ አለበት ዝም ብለህ አይደለም ይሄን ተሻለ ምክንያቱም ኮፒራይትም አለ ምንም አለ ብዙ ነገር አለው ዲፕ የሆነ ነገር በእኛ ህብረተሰብ ብዙ ያልተለመደ ማለት ነው እንደዛ አይነት ነገሮችንም ማድረግ ይችላል እንዳልኩት ማለት ነው እኔ በሌላ ፋብሪክ of course እንደልቤ ማግኘት ስለምችል ብዙ ነገሮችን መስራት ይችላል ብዙ ምን ያህል በሌላ ፋብሪክ መሰራቸው ልብሶች ይታወቁልኝ ምን ይበሉልኝ ብዬ እንትን አላልኩም ግን በአገሬ ፋብሪክ መሰራው ነገር የራሱ ምክንያቱም ትምህርት ቤትም ራሱ ስማ የኔ ሪሰርች አድርጌ የሰራሁት በካልቸር ነው በኢትዮጵያም ብዙ ቦታ ዞር ያለሁኝ እንትኔንም የሰራሁት በዛ ነው በካልቸር እና እንደዛ ቢሆንና በዛ ላይ ተያይዞ የሆነ ነገር ላይ ብደርስ የሆነ ነገር ዲዛይን ስታረግ የሆነ ኢንስፓየር የሚያደርግክ ነገር መኖር አለበት አዘ ዲዛይነር ማለት ነው እና እኔ ደግሞ ሁሌ ኢንስፓየር የሚያደርገኝ ካልቸሬ ነው ሁሌም ነው ይሄንን የምናገረውና በዛ ላይ የሆነ ነገር በሰራና ላይ እየተለቀ እንትን ያለ ቢሄድ ደስ ይለኛል ይሄን ለማድረግ እንዳልኩ ማለት ነው ኔክስት እንትኔ አላማዬ ኢትዮጵያ ገብቼ በትልቁ ብዙ ቴለሮች ባሉበት በትልቁ ስራይን መስራት ነው የወደፊት ስለዚህ ከዚህ በዚህ ሁኔታዎች ላይ እንግዲህ የሆነ የተለያየ ፎቶዎችን አይቻለሁ በኢትዮጵያ ክፍላት ሀገሮች አንዳንዶች የተነሳሻቸው ፎቶዎች ከታዋቂው ድምጻዊ ከቴዎድሮስ ካሳሁን ባለቤት ጋር ከአምለሰት ሞዴል አምለሰት ሙጬ የተለያዩ ፎቶዎች አይቻለሁ ፌስቡክሽ ላይ እና ደግሞ ሀመር ነው ምናምን ቴሌቪዥን ተነሳሻቸው ይሄ ማለት ለካልቸር ምናምን ይሄድሽባቸው ቦታዎች ናቸው እነሱ ወይስ
ከነሱ ጋር አብሮ የመስራቱ ድልም ስላለሽ ነው የሰራሽው well ቴድሮስ ጋር ተነሳው እዚህ ያው ከበፊት ሰርች ነበር ልጅ ከዛ ምክንያት ነው ኤሚን ድሮ ነው ማቃት ማለት ኢትዮጵያ ውስጥ ብዙ ረታኛለች እንደዚህ እንዳልኩ ብላክ ሲልቨር ፋሽን የሚባል ሱቅም ነበር ፋሽን ሾም መክፈቻ ፋሽን ሾም አዘጋጅቼ ነበር እዛ ጋር እሷ አምለሰት እና መውደድ ምናምን ሌሎች ጀታፎኝ እነሱ ብዙ ረታኛል አግዘውኛልና በጣም ማከብራቸውና በጣም ሞዳቸው ልጆች ናቸው ያው እንዳልኩ ይሄን ነገር ብዙ በዛ ሰዓት ነው የሚራሷ አምለሰት የራሷን ኢቨንት ታዘጋጅ ነበር ለፋሽን ያላት ነገር ጥሩ ነበር ተታገል ነበር እሷም አስተዋጽኦበት አለበት ለዚህና ያው በዚህ ምክንያት ነው ፎቶን ያየከው አመረ ሄድኩት ያው ሪሰርች ለመስራት ነው ካልቸራል ሪሰርች እና ያው የመጨረሻዬን ትምህርት ቤት መዝጋዬን መስራት ነበረብኝና የመረጥኩት ስለዛ ነበር በዛ ነው ሄድኩት ኦኬ እንግዲህ ያው ያልመለስልኝ መልስ ከነ መስከረም ጋር ወይንም ከኮሜዲያኖቹ ጋር ከትግስትና ከመስከረም ጋር ያጣጣምሽበትን ነገር እንዴት እነሱ ልትመርጪ እንደቻልሽ መልሰሽልኝ አንድ ሁለት ጥያቄዎች ይቀሩኛል ከዛ በኋላ እንግዲህ ጨዋታችን እናቆማለን ማለት ነው well ቱዋነስ ማለት ነው ከመስከረም በጣም ነው እምወደው ስራውን አንደኛ እሱን ማየው ምንድነው he's an artist ሌላ ዓለም ላይ ተቀምጦ ማለት አሜሪካ ሀገር ላይ ተቀምጦ በእኔ አመለካከት እንግዲህ ማለት ነው from the beginning approach አድርጌ ከሱ ጋር መስራት ፍላጎት ሲኖረኝ ውስጥ ያለው ምንድነው ራሱን ያወጣ አርቲስት አድርጌ ነው የምቆጥረውና በጣም ፈኒ ነው የሚሰራቸው ነገሮች በጣም ሰው ይወደዋልና በመጀመሪያ ጊዜ ማይክ የሚባል ነበር ዲቪዲዮን ያሳየኝ ይሄ ልጅ ብሌንት ምናምን ብሎ አሳየኝና I start following him እንትን YouTube ላይ ማለት ነው ከዛ ኦ ማይ ጋድ ደስ አለኝና ይሄን ነገር አብረን ብንሰራ ምክንያቱም ወጣት ነው አሜሪካ ነገር ነው የሚኖረው በጣም የሚያስቅ ነገርና በዛ ውስጥ ደግሞ ብዙ ትምህርታዊ የሆኑ ነገሮች ነው ያለውና ከዛ በቃ ለምን ይሄን ነገር አልሰራም የሚል ነገር ክሊክ አደረገብኝ በዛ ሰዓት ነው ውስጥ ያደረ ከዛ ያደርኩ ቆየሁኝ ከዛ ያው መስከረምን ኮንታክት አደረኩትና መስራት ጀመርኩኝ አንዴ መጣ ሁለቴ መጣ ኤቭሪ ታይም ሲመጣ ሰክሰስፉል ሾው ነው ሰው በጣም ስለሚወደው አሁንም በስተመጨረሻው የመጣው ከቲጂ ጋር ነው ከገበባውን ጋር ብቻውን መጥቷል ከቲጂ ጋር ነው አሁንም የነበረው ሾው በጣም ሰክሰስፉል ሾው ነበር ሶ ኢንስፓየር ያደርገኛል እንትኑና he's very kind በጣም ማለት እንግዲህ ከዚህ በተረፈ ያው በመጨረሻና ማስተላለፍ የምትፈልጊው ፖይንት ካለሽ እንግዲህ እኔ በብዙ ጊዜ በእንደዚህ በቶም ሾው ላይ ስፔሻሊ በስደት ዓለም የሚኖሩትን ሰዎች እኔ በስደት ዓለም ስለምኖር የምጠይቃቸው ማለት አላቸው አንድ ፖይንት አለ ኦኬ እና ከዛ ፖይንት አንዱ ምንድነው ያው ስደት ነው ስደት ላንቺ ምንድነው well ስደት ለኔ ስደት ማለት የሆነ ከባድ ነገር ነው ስደት ከባድ ነው by the way ቀላል አይደለም ምክንያቱም ከሌላ ከአንድ ቦታ እኔ እንደውም ራሴ ነው ማለት እንዴት ነው ነገር የሆነ መሀል ላይ ተንሳፈፈች የተንሳፈፈ ሰው ታውቃለህ ወይ ካገር ካሎም ወይ ከዚህ ያለው የሆነ እዛም የምታረጋው ነገር አለ እዚህም የሆነ ነገር አዳፕት አድርገሃልና አዳፕቴሽን ደግሞ በጣም ከባድ ነው እና የሆነ በቃ ከባድ የሆነ ነው ግን እንዳቀባበልክ ነው የግዴታ መቀበል ደግሞ አለብክ ምክንያቱም መርጬ ስለሆነ የምኖረው instead of negative one ከመል ፖዚቲቭ ነገሮችን ወደ ራሴ ያስገባው የግዴታ ራሴን ያሳመንኩ መኖር አለብኝ ግን of course አገርን ተናፍቃለህ እድገትን ተናፍቃለህ የባር ኳሴ ተጫወት ሁሉ ነገር ይናፍቃል የአገር ነገር በጣም ከባድ ነው ስደት ደግሞ ፈተና አለው ብዙ ፈተናዎች አሉት ገባክ ከቋንቋ ጀምሮ ከባህል ከትራንስፖርት አጠቃቀም ከየትኛው ልበልበት ፈተና ግን እሱን የግዴታ ማለፍ አለብክና ወደ ራስክ ማስገባት አለብክና ስደት ከባድ ስደት መጥፎ ነው አጠቃላይ
አውሽ ባልተሰደድኩ እንግዲህ በመጨረሻ ማለት ነው ያው የተለያዩ ነገሮችን ፖይንት አድርገን አንስተናል ጊዜ ቢኖረን ሰፋ አድርገን ሌላ ጊዜ የሚጫወትበት ጊዜዎች ይኖራሉ በርግጥ አንቺ የምትሰራው ስራዎች በየቀኑ አዳዲስ ነገሮችን ይዘን እንድንመጣ የሚያደርጉ ነገሮች ስለሆኑ እርግጠኛ ነኝ ሌላ ስራዎችን ይዘሽ ስትመጪ እኔም መጥቼ እንደዚሁ ስራዎችሽን ይዤ ወደ ህዝብ አቀርባለሁ ግን በመጨረሻ የተወሰኑ ለሚመለከቱ ሰዎች ሊሊን ለሚያቋት ሰዎች እንግዲህ ለኢትዮጵያ ህዝብ ማስተላለፍ የምትፈልጊው መልእክት ካለ ግዳይ ያመሰግንሻለሁ ወይ እንግዲህ ምንድነው ላስተላለፍ የምፈልገው መልእክት ሁሌም ነው ምለው ምንድነው ያረኩት ነው እንግዲህ ሰዎች ስራችንን ስንሰራ እንደዚህ አይነት ስራ ለየተለ ስራ ስንሰራ ኮሜዲን ከፋሽን ሾው ጋር ያደረግን አንዳንድ ነገሮችን ስራ ስንሰራ ሰዎች ይሄንን ስራ ለመስራት በጣም ብዙ ወጪ ማለብን ልፋት አለብን ይሄንን የምንሰራው ለህዝብ ነው እና ህዝቡ ደግሞ ይሄንን ነገር ተቀብሎ በፖዚቲቭ አይቶት ገባ ለመናም አይደለም ምንም አይደለም ገባ ይሄ ነገር የተሰራው ለኛ ነው ብሎ ማመን አለበት እና መጥቶ ራሱን ማዝናኛ ቢያደርገው መጥቶ እነዚህ ልጆች ያንግናቸው እንዳልኩት ማለት ነው ይሄንን ነገር ሲሰራ ብዙ አለ ብራንች አለው ብዙ ልጆችን ወይ ነው መታበጀው ማለት ነውና ሁሉ ኢትዮጵያዊነት ማለት መረዳዳት ፍቅር ማለት ነውና ይሄንን አክሰፕት አድርጎ ሰው ሰፖርት እንዲያደርግና ስራችንን እንዲደግፍ በርግጥ ማለት ነው ባለፈው በሰፕቴምበር 30 ለመጣው ሰው ሁሉ በጣም እጅግ የተዋጣለት ሾው ነበር በጣም እጅግ እናመሰግናለን አሁንም ስራችንን በመንሰራበት ጊዜ እንደዚህ አይነት ሰፖርትሳቸው እንዳይለየን ምክንያቱም እኛ ተራው ነው ይሄንን እና በተረፈ ለመጡት ሰዎች በጣም እናመሰግናለን ላልመጡት ሰዎች ደግሞ ኔክስት ታይም መጥተው ስራችንን እንዲያዩልን አስተያየት እንዲሰጡን እንዲደግፉን እኔም ጥሬና ክብረሽ ስለተገኘሽ እጅግ በጣም አመሰግናለሁ እንግዲህ የምትሰራቸው ስራዎች ስኬታማ ሆነው ለወደፊት አንቺ የሚከተሉ ወጣቶች ደግሞ ያንቺን ፈር ይዘው ደግሞ ትልቅ ደረጃ ላይ እንዲደርሱ እንግዲህ ያው መልካም ምኞቴ ነው እጅግ በጣም ማከብረሽ በጣም ጎበዝ ልጅ መሆንሽን በዚህ አጋጣሚ ደግሜ ልነግርሽ እወዳለሁ አመሰግናለሁ ታንኪ ዩ ሶሚ አንተም በርታለን ቆንጆ ስራ ነው አመሰግናለሁ እንግዲህ የቶም ሾው ተከታታዮች በዚህ አጋጣሚ ከሊሊ ጋር የነበረኝን ጨዋታ በዚህ ጨርሳለሁ ከስራ ደመጣችሁና ከኛ ጋር አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁ መልካም The Tom Show, brought to you by Wage Freshly Roasted Ethiopian Coffee.